የአዲስ አበባ ቀራዎች ድርጅት ዋና ስራ አስኪያጅና የግጅና ንብረት አስተዳደር ዋና ዳይሬክተር በ10 ሚሊዮን ብር ሙስና ተጠርጥረው በቁጥጥር ስር መዋላቸው ታወቀ። ዋና ስራ አስኪያጁ አቶ ኤፍሬም ደሳለኝና የግጅና ንብረት አስተዳደር ዋና ዳይሬክተሩ አቶ ንጉሴ ታደሰ በቁጥጥር ስር የዋሉት ህዳር 21 ቀን 2008 ዓ.ም በፌደራል የስነ ምግባርና ጸረ ሙስና ኮሚሽን መርማሪ ቡድን ሲሆን ህዳር 22 ቀን 2008 ዓ.ም ፍርድ ቤት ቀርበዋል። ተጠርጣሪዎቹ በድርጅቱ በከፍተኛ ኃላፊነት ላይ ተመድበው ሲሰሩ የመንግስትንና የህዝብን ጥቅም ማስጠበቅ ሲገባቸው አቶ ገብረ አምላክ በርሄ ከሚባሉ ግለሰብ ጋር በመመሳጠር ግምቱ 8,974,000 ብር የሆነን የመንግስት ንብረት ምንነቱ አልተገለጸም አውጥቶ በመሸጥ ለግል ጥቅማቸው መዋላቸው መርማሪ ፖሊስ ለፌደራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት አስረድቷል። ተጠርጣሪዎቹ በተጨማሪ ያለምንም ስምምነትና ውል ከ1.9 ሚሊዮን ብር በላይ ከድርጅቱ ካዝና በማውጣት ለልኳንዳ ነጋዴዎች እንዲከፈል በማድረጋቸው ስልጣናቸውን ያላግባብ በመገልገል የሙስና ወንጀል መጠርጠራቸውን መርማሪ ፖሊስ ለፍርድ ቤቱ አስረድቷል። በመሆኑም መርማሪ ፖሊስ ለተጨማሪ ምርመራ 14 ቀናት እንዲፈቀድለት ጠይቆ ተፈቅዶለታል። ተጠርጣሪዎቹ እንዲፈቀድላቸው ያቀረቡት የዋስትና ጥያቄም ታልፏል ሲል ሪፖርተር ጋዜጣ ዘግቧል።